ሰላም እንዴት ናችሁ የተወደዳችሁ ውድ ቤተሰቦቼ ሰላማችሁ በእያላችሁበት ብዝት ይበልን ዛሬ እንግዲህ ብቻዬን ነው የመጣሁት ቤተሰብ ለብቻዬ አይታችሁኝ አታውቁም እንግዲህ ከረጅም ጊዜ በኋላ ብቻዬን በዚህ ቻናል መጥቻለሁ እንግዲህ የመጣሁበት ሀሳብ ምንድነው ብዙ እህት ወንድሞቼ ሙስሊም ክርስቲያን እህት ወንድሞቻችን በኮሜንት ተጠይቁኛላችሁ ከሳምንት አይ ቲንክ 15 ቀን በፊት ስለ አባቴ ቪዲዮ ለቅቄ ነበረ ቲክቶክ ላይ ማህበራዊ ሚዲያ ላይ ዩቲዩብ ላይም ተሰራጭቶ ነበረ እሱም ድንገት አባታችን እንደምታውቁት ድንገት ባጋጠመው ህመም 3 አመት ያህል መንቀሳቀስ አይችልም የዛሬ 3 አመት አዲስ አበባ ክርስማስ የሚባል ያጥንት ሆስፒታል እንግዲህ ቀዶ ጥገና አርጓል ከዛ በፊት ደግሞ ብዙ ጸበል ቦታዎች ወስደናል እንግዲህ ያው ሰርጀሪም ተሰርቶ ነበረ ግን ደግሞ ለውጥ አላሳየም በጣም የማቃጠል ባህሪ አለው እግሩ ስር አይ ቲንክ እንደ ነርቭ ነው ከዛ ውጪ ግን ምንም አይነት ሌላ ህመም የለበትም ምንም አይነት አሁን ደም ግፊት ስኳር ስትሮክ የሚባሉ ምንም አይነት በሽታዎች አባቴ ላይ የለበትም ግን ደግሞ ድንገት ነው እንግዲህ ይሄ ያጋጠመው አባቴ ያ ከዛ ከሰርጀሪው በኋላ ሲል ነው ምንም አይነት ለውጥ የለውም ድንገት ደግሞ የዛሬ ወር አካባቢ ከሶፋ ላይ እንግዲህ ወድቆ እግሩ ያው መንቀሳቀስ አይችልም ድንገት ከሶፋ ላይ ወድቆ ደግሞ የታፋ አጥንቱ ሙሉ ለሙሉ ነው የተሰበረው እንግዲህ እሱን አንዳንድ ወንድሞቼ አይታችኋል እንግዲህ በእንቅርት ላይ ጆሮ ደግፍ እንደሚባለው በጣም ብዙ ፈተናዎች ያው ተደራርበውበታልና ህመሙም ስቃዩም በዛው ልክ በጣም ነው የበዛበት እንግዲህ እናንተ ጋር መጥቼ ያው ጥሩ ሆስፒታል እንድትጠቁሙኝ ያው ከዚህ በፊት አዲስ አበባ በጣም ትልቅ 5 ኪሎ አካባቢ የሚገኝ ነው ክርስማስ ሆስፒታል እዛ ነው እንግዲህ ይድናል ብለው ነው ሰርጀሪ የሰሩት ሙሉ ማስረጃው አለን ግን ደግሞ ሰርጀሪ ከተሰራም በኋላም ከመሰራቱም በፊት ያለው ምንም በቃ ያው ነው ወዲ እንደው ማቃጠሉ ምናምን ወዲ ባሰበት እና አንዳንዴ ሆስፒታል ከመሄዳችሁ በፊት በጣም ቼክ አርጋችሁ የት ሆስፒታል መሄድ አለብኝ የት ብሄድ ነው ብላችሁ ከዛም በፊት በጣም በጥንቃቄ መወሰን አለባችሁ ብዬ አስባለሁ እና በደንብ አስባችሁ እንደዚህ አይነት ውሳኔዎችን መወሰን አለባችሁ በመቀጠል እንግዲህ እንዳልኳችሁ የዛሬ ወር ድንገት ከሶፋ ላይ ወድቆ ደግሞ ድጋሚ ሌላ እንግዲህ ስብራት አጥንቱ ላይ የታፋ አጥንቱ ላይ አጋጥሞታል እንግዲህ በጣም ከባድ ነበረ ስብራቱ ሙሉ ለሙሉ የተሰበረው በወጌሻም ይስተካከል አልነበረም እንግዲህ ወደ እናንተ መጥቼ እስቲ ጥሩ ሆስፒታል ጠቁሙኝ ብዬ በጠየኳችሁ መሰረት ወደ ክርስቲያን ሆስፒታል ነው የመራችሁኝ ወላይታ ሶዶ የሚገኝ የክርስቲያን ሆስፒታል በአጥንት ህክምና በጣም እውቅ ስፔሻሊስቶች ሲነር ስፔሻሊስቶች ያሉበት ሆስፒታል ነው በዚህ አጋጣሚ እንደኔ የተጨነቃችሁ ብዙ እንደዚህ አይነት ጭንቀት ውስጥ ያላችሁ ቤተሰብ እንዲወድቆ የተሰበረባችሁ በተለይ ትላልቅ አባቶች ምናምን አጥንታቸው አይችልምና ቶሎ ነው የሚሰበረው አሁን የኔ አባት 3 አመት ያህል አልተንቀሳቀሰበትም ቤት ነው ያለው ለዛ በቃ አጥንቱ አይችልም ከሶፋ እንደወደቀ ሙሉ ለሙሉ የተሰበረውና እንደዚህ አይነት ኬዞች ሲኖሩ በጣም በጥንቃቄ ከመወሰናችሁ በፊት 3 4 ጊዜ አስባችሁበት ሆስፒታሉን አረጋግጣችሁ ጀስት ርካሽ ስለሆነ ዝም ብሎ ቦታ ሊበላሽም ስለሚችል ጥንቃቄ ያስፈልጋል እንግዲህ በእናንተ ሪኮመንድ ባረጋችሁ መሰረት ወላይታ ሶዶ ክርስቲያን ሆስፒታል እንግዲህ ኢትዮጵያ ላይ ካሉ ከአጥንት ላይ ቀዶ ጥገና ከሚሰሩ ሆስፒታሎች ውስጥ ቀዳሚው ነው በሁሉም ነገር እኔ አንደኛ ነው ብዬ ነው ማስበው ያው አዲስ አበባን ብዙ ቦታ ሆስፒታሎች ደውያለሁ እን ክርስቲያን ሆስፒታል ጥሩ እንደሆነ ነው የነገሩኝ እና እዛ አይ ቲንክ ወደ 20 ቀን ያህል ነው አባታችን የቆየው 20 ቀን አካባቢ እንግዲህ አሪፍ እንክብካቤ ነበረ በዚህ አጋጣሚ ክርስቲያን ሆስፒታሎችን ከልብ ላመሰግን ወዳለሁ 20 ቀን በ20 ቀን በቆየበት ቆይታው እንግዲህ ያው ሙሉ ምርመራ ከተደረገለት በኋላ ቀጥታ ወደ ሰርጀሪ ነው የመሩት ወደ አጥንት ሰርጀሪ ማለት ነው እንግዲህ
እግዚአብሔር ይመስገን በዚህ አጋጣሚ ሰርጀሪው በሰላም ተጠናቋል። በጣም የሆነ ከበድ ያለ ቦታ ነው የተሰበረውና አጥንቱ ብቻ እግዚአብሔር ፈቅዶ ሰርጀሪው በሰላም ተጠናቋል። እግዚአብሔር ይመስገን አሁን በመልካም ጤንነት ላይ ይገኛል። ያው ብዙ እህት ወንድሞቼ የደወላችሁ በሚሴጅ በውስጥ መስመር በዩቲዩብም በቲክቶክም እንደዚሁ በቀጥታ በስልክ የደወላችሁ አባት እንዴት ሆኑ አባታችን እንዴት ሆኑ ያላችሁ ተጠይቁኛላችሁና አሁን ላይ ያለው ነገር እንግዲህ ያው አጥንቱ ሰርጀሪ ተሰርቷል። ያ ደግሞ ያው ለማገገም አይ ቲንክ እስከ 6 ወር ምናምን ይፈጃል ነው ሙሉ ለሙሉ ለመዳን ያው እንደዛ አይነት ነው የነገሩን። እና እግዚአብሔር ይመስገን አሁን በመልካም ጤንነት ይገኛል። ያው አንዳንድ ህመሞች ቢኖሩ እንግዲህ ዋናው ትልቁ እንግዲህ አጥንቱ በሰላም ሰርጀሪው በሰላም መጠናቀቁ ከምንም በላይ ትልቅ ነገር ነው። ይሄንን እንግዲህ እናንተ ጋር መጥቼ ለመናገር ትንሽ ዘግይቻለሁ፣ ግን ደግሞ እናንተም እየጠየቃችሁ ስለተጨነቃችሁ ብዙዎቻችሁ ደግሞ በሜሴጅም እንዴት ሆኑ ያላችሁ ስለምትጠይቁም ያለውን ነገር ለእናንተ ልንገር ብዬ ነው ዛሬ የመጣሁት። እንደዚህ አይነት ቪዲዮ ሰርቼ አላቅም እና ግን ደግሞ ያለውን ነገር እናንተ መስማት ስላለባችሁ ማወቅ ስላለባችሁ ያንን ላሳውቃችሁ ብዬ ነው የመጣሁት። እንደዚህ አይነት ህመም ያጋጠማቸው ቤተሰብ እናት አባት ካላችሁ እንደዚሁ ዘመድ ካላችሁ በጣም ከባድ ነው፣ ህመሙ ከባድ ነው። እውነት ከእነሱ ጋር ስትሆኑ ህመሙ ይገባችኋል። እለት በእለት የእነሱ ህመም ከእነሱ በላይ እናንተን ነው፣ በቃ ህመሙ እናንተን ነው በደንብ እንትን የሚላችሁ የሚጎዳችሁ። እና በብዛት አስተማሚ ነው አይደለም የሚጎዳው። በዚህ አጋጣሚ እናቴ በፋዘር ህመም እንግዲህ ኦልሬዲ 3 ዓመት ማለት በጣም ረጅም ጊዜ ነው። ከዛ በላይ እንግዲህ እንትን እያለች ነው። እግዚአብሔር ለእሷም ብርታቱን ይስጣት፣ ያበርታት፣ ያጠንክራት። እህት ወንድሞች እየደወላችሁም የጠየቃችሁ እንዴት ሆኑ ያላችሁም ከልብ አመሰግናለሁ። አሁንም ሙስሊም ክርስቲያን እህት ወንድሞቻችን ለጸሎታችሁ አስቡን፣ ወደ ሙሉ ጤንነቱ ተመልሶ ወደ ሙሉ ጤንነቱ እንዲመለስ ያው ከዚህ በኋላ እግዚአብሔር እንደፈቀደው ነው ሁሉ የሚሆነው እና አሁን ካለው ህመሙ እንዲያገግም በጸሎታችሁ አስቡን። ያለው ነገር ይሄ ነው። ሌላ እንግዲህ ቀረ የምለው ነገር ያለ አይመስለኝም። በአጠቃላይ ያው ስለ ህክምናው ደግሞ ለአንዳንዶች እንደዚህ አይነት ቦታ ደግሞ እንደዚህ አይነት ስብራት ያጋጠማቸው ዘመድ እንደዚሁ ደግሞ ቤተሰብ ካላችሁ ክርስቲያን ሆስፒታል ወላይታ ሶዶ ሪኮመንድ አደርጋለሁ። በዚህ አጋጣሚ ማስታወቂያ እየሰራው አይደለም፣ እኔ ያጋጠመኝን እዛ ሆኜ ያየሁትን ነገር ነው የምነግራችሁ። ያው ያለው ነገር ጥሩ ነው፣ ግን ደግሞ ከመምጣታችሁ በፊት ገንዘብ ማዘጋጀት አለባችሁ። ለፋዘር አሁን ለአንድ ተፋ አጥንት አይ ቲንክ ከ120,000 ብር በላይ ነው ሙሉ ለሙሉ ወጪ የወጣው። 120,000 ብር በላይ ነው የወጣው እና ከመምጣታችሁ በፊት ገንዘብ ተዘጋጅታችሁ ብትመጡ ሞር አሪፍ ነው። ያው መድኃኒት ግዢ የተለያዩ የሰርጀሪ ብርም ያስፈልጋል እና የኦፕራሲዮን ብርም ያስፈልጋል እና እንደዛ ብታደርጉ በጣም አሪፍ ነው። ብቻ እግዚአብሔር ከእንደዚህ አይነት አደጋ ይሰውራችሁ። እንደ ፋዘር አይነት ፈተና ውስጥ በፍጹም አትግቡ። በቃ እግዚአብሔር እንደዚህ አይነት አደጋ ውስጥ አይክተታችሁ፣ ይጠብቃችሁ እግዚአብሔር። እውነት በጤና ስላለን ብቻ ማመስገን አለብን፣ እግዚአብሔር ይመስገን ማለት አለብን። ይህን ጤንነት የሰጠን አምላክ መመስገን አለበት። እዛ አሁን የ83 አባት አንድ አባት አንድ እግራቸው እንደዚህ ተሰብሮ አይ ቲንክ ለማስተካከል ብረት ምናምን ለማስገባት ከ200-300 ሺህ ብር የተጠየቁ አባት አሉ እና ከ200 ሺህ ብር አይ ቲንክ 200 ሺህ አካባቢ አስገቡ ተብለዋል። እና ምን ያህል የእኛ ሰውነት ትልቅ ዋጋ እንዳለው በገንዘብ መመንዘር እንደማይችል የሆነ አካላችን ቢሰበር በጣም ከባድ እንደሚሆን አንድ አይናችን በጣም ትልቅ ዋጋ አለው እና አሁን ላይ እያለ ዋጋውን አናቅም አናመሰግንም፣ ግን ደግሞ የሆነ ነገር ቢሆን ለማሳከም ያለንን ሁሉ ሸጠን ለምን 10 ሚሊዮን ከዛ ያለንን ሸጠን ማድረግ እንችላለን። እና ከገንዘብም ከምንም በላይ የሚቀድመው ጤና ነው እና ጤና ስላለን ስላላችሁ ብቻ አመስግኑ። እናመስግን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ጤንነት ስለሰጠን አሁን እንድንናገር እንድንቆም ያደረገን አምላክ ይመስገን። ያው አባታችን ኦልሬዲ
3 አመት ሆኖታል መንቀሳቀስ ምናምን አይችልም መራመድ አይችልም እንግዲህ ከዛ በፊት ጤነኛ ነበር ከ31 አመት በላይ ነው አይ ቲንክ 30 አመት በላይ አስተምሯል መምህር ነበር ተራራ ቁልቁለቱን በቃ ብቻ ውጣ ውረድ ብዙ አሳልፏል እኛን ለማሳደግ ሲል ብዙ ዋጋ ከፍሏል እናት አባቶቻችን እናቴ መምህር ናት አባቴ መምህር ነው እኛን ለማሳደግ ገጠር የተለያየ ቦታ የማያውቁትን ህይወት ገጠር ገብተው በጣም ከባባድ ህይወቶችን ዳገቶች ተራራዎችን ተራራምን ወጥተዋልና እንግዲህ እግዚአብሔር ፈቅዶ ደግሞ እንደዚህ ሆኗል እንግዲህ እግዚአብሔር ደግሞ ካረገው ምንም ማድረግ አይቻልም አይደለ እኔ በራሴ ማድረግ የምችለው ቢሆን አባቴን እንዴት ሙኝ ባድነው ደስታዬ ነበር ሞክር ያለው እስከመጨረሻ አሁንም ወደፊትም ሞክራለሁ እና ብቻ እግዚአብሔር ሁላችንንም ያበርታን ማለት ፈልጋለሁ በአጠቃላይ እግዚአብሔር ቤተሰቦቻችሁን ይጠብቅላችሁ እነት ከምንም በላይ ከቤተሰብ ህመም የራስ ህመም ይሻላልና ቤተሰቦቻችሁን ይጠብቅላችሁ የታመሙትም ካሉ እግዚአብሔር ምሕረቱን ያምጣላችሁ በጣም ከባድ ነው ስሜቱ በአጠቃላይ ፈጣሪ አባቴን ይማርልኝ እንደዚህ ደግሞ እንደዚህ ተጨንቆ አልጋ ይዘው ቤት ውስጥ ላሉት ሁሉ እንደዚህ ምሕረቱን ይላክልን ላለፉትም ደግሞ ነፍሳቸውን ይማርልን መጻናትን ይላክልን በአጠቃላይ ከልብ ወዳችኋለሁ የጠየቃችሁኝ እህት ወንድሞቼ እየደወላችሁ ከተለያየ ቦታ ከሀገር ውስጥም ከሀገር ውጭም አባታችን እንዴት ሆኖ ብላችሁ ለጠየቃችሁኝ እግዚአብሔር ያክብርልኝ አይመማችሁ ክፉ አይንካችሁ ያለው ነገር ይሄ ነው ያው አዲስ ነገር አሁን ላይ ሌላ ምንም የለም ያው ኦፕሬሽን ተደርጎ ቤት ገብቷል ቤት መጥቷል ከዚህ ውጪ አዲስ ነገር የለም አዲስ ነገር ሲኖር የመጣው አሳውቃችኋለሁ ለተጨነቃችሁ ላሰባችሁ እግዚአብሔር ያክብርልኝ በአጠቃላይ ወዳችኋለሁ ከዚህ በኋላ በአዳዲስ ቪዲዮዎችን መጣለን ያው በፋዘር ምክንያት አንድ 15 ቀን አካባቢ ያው ጠፍተናል ከሚዲያ ግን ደግሞ ተመልሰን መጣለን እንደ እግዚአብሔር ፍቃድ ለማንኛውም ፈጣሪ ሀገራችንን ሰላም ያርግልን ወዳችኋለሁ በቀጣይ ቪዲዮ ተመልሰን ወይም ደግሞ ተመልሼ እስከመጣ ፈጣሪ ሀገራችንን ሰላም ያርግልና ቻው ቻው ወዳችኋለሁ ቤተሰቦቼ